ታላቁ የኢትዮጵያ ዳሴ ግድብ አራተኛ ዙር የውሃ ሙሌት በመጠናቀቁ ደስታ እንደተሰማቸው የሆሳና ከተማ ነዋሪዎች ተናገሩ። የግድቡ ግንባታ እስኪጠናቀቅ ለግድቡ የሚያስፈልጉትን ድጋፍ አጠናክሮ እንደሚቀጥሉም ገልጸዋል። መብረካ ደስታለኝ ዝርዝራላት። ኢትዮጵያን ከደህንነት ለማውጣት የሀገሪቱ መንግስት ከሚያከናውናቸው አያሌ ተግባራቶች መካከል የታላቁ የኢትዮጵያ የህዳሴ ግድብ አንዱ ነው። አንዳንዶች ታላቁ የኢትዮጵያ ህዳሴ ግድብ ከአድዋ ጦርነት በመቀጠል በኢትዮጵያ ብሔሮች ብሔረሰቦችና ህዝቦች አንድነትና ትብብር የታየበት ነው ሲሉ ይገልጹታል። በአድዋ ጦርነት ወቅት አባቶቻችን ልዩነታቸውን ወደ ጎን ብለው አንድነታቸውን አጠናክረው የውጭ ወራሪን በመመከት ጊዜ የማይሽረው ታሪክ ሰርተዋል። የኛ ትውልድ ደግሞ ያንን ወርቃማ የአንድነት መንፈስ በመላበስ ታሪክን ለማት ለመድገም በመስራት ላይ ነው። የሁለቱም ትውልዶች ግብሩ ይለያይ እንጂ ውጤቱ ተመሳሳይ ነው። የኢትዮጵያን ታላቅነት ማረጋገጥ ነው። ታላቁ የኢትዮጵያ ህዳሴ ግድብ በአገራችን ታሪክ ታይቶ በማይታወቅ ሁኔታ የሁሉንም ህዝቦች ቀልብ መግዛት የቻለ ሁሉም ባንድ ያሰባሰበና ያስተባበረ ፕሮጀክት ነው። ለግድቡ ግንባታ ከጫፍ እስከ ጫፍ የዘለቀ ሰፊ ህዝባዊ ንቅናቄም ተፈጥሯል። ኢትዮጵያውያን ሙሉ በሙሉ ተባብረው አሁን ላይ ለደረሰበት ደረጃ ያደረሱት ግድብ ሰሞኑን አራተኛ ዙር ውሃ ሙሌት መጠናቀቁ ይታወቃል። ኢትዮጵያውያን በራሳቸው አቅም የገነቡት ግድብ አራተኛ ዙር ውሃ ሙሌት በመጠናቀቁ ሁሉም ዜጋ ደስታውን በመግለጽ ላይ የሚገኝ ሲሆን በሆሳና ከተማ ያነጋገርናቸው የከተማዋ ነዋሪዎች የአራተኛ ዙር ሙሌት በመጠናቀቁ የተሰማቸውን ደስታ ገልጸዋል። የታሰበ ነገር በእቅድ ላይ ሲሆን ሁሉም የኢትዮጵያ ህዝብ ጉጉቱ ያው የኔ ብሎ ነው እያንዳንዱን ነገር ሲጠባበቅ የነበረው። ያ ደግሞ ያለምንም ችግር እየሆነ ስላለ በጣም ደስተኛ ነኝ። አባይ ግድብ በመሙላቱ በጣም ደስተኛ ነኝ። ለምን ቢባል ለሀገራችን ብዙ ለውጦች ይመጣል ብለን ተስፋ እናደርጋለን። ምክንያቱም እየጠበቅ ነው። የአባይ ግድብ መሙላቱ እጅግ የሚያስደስት ነው። ልቤ ደስ ብሎኛልና ምክንያቱም ብዙ ዘርፋ ብዙ አይነት ጥቅሞች ያለ ፕሮጀክት ስለሆነ ደስ ብሎኛል። በጣም ደስ ብሎናል። ያው አባይ ግድብ እያለቀ ስለሆነ በጣም ደስ ብሎናል። አራተኛ ዙር ሙሌት በመሞላቱ እጅግ በጣም ደስ ብሎናል። ያለው ዓለም አቀፍ ጫና እንዳለ ሆኖ የሀገሪቱ ሁኔታ እንዳለ ሆኖ ይህንን ሁሉ አልፎ አራተኛ ዙር ሙሌት ላይ ደርሷል። ይህ ደግሞ ለሀገራችን ለኢትዮጵያ ትልቅ የምስራች ነው ማለት ይቻላል። ይህንን በሰማው ጊዜ በጣም ነው ደስ ያለኝ። አራተኛ ዙር ሙሌት በመጠናቀቁ ደስታ እንደተሰማቸው የተናገሩት ነዋሪዎቹ አክለውም ለግድቡ ግንባታ የበኩላቸውን አስተዋጽኦ ማበርከታቸውን ተናግረዋል። እኔም ከዚህ በፊት ሶስት ዙር ከደሞዜ አስቆርጬ ያለው እኔ በእርግጥ በተለያዩ መንገዶች ተሳትፎ አካለው በዚህም ቢያንስ ማለት ብዙም ባይሆን በአቅሜ በሚችለው በአንድ ሁለት ጊዜ ተሳትፎ ያውቃለሁ። ባለኝ አቅም በጣም ተሳትፎ አድርጌያለሁ። ብዙ ጊዜ ቆጥሬ ባላቅም ብዙ ጊዜ ተሳትፎ አደርጋለሁ። እኔም የበኩሌን ድርሻ ሳደርግ ነበረ እና በጣም ሁሉም ሰው ሲሳተፍ እንደነበረ ይታወቃል። ከዚህ በኋላ ለሀገራችን የአባይ መጠናቀቅ ወይንም አሁን ኦልሞስት ወደ 92% 92.8% መድረሱ ይፋ ተደርጓል። ይህ ማለት ትልቅ አቺቭመንት ነው። አስተዋጽኦ ያበረከቱለት ግድቡ በዚህ ደረጃ ላይ ደርሶ በማየታቸው ኩራት እንደሚሰማቸውም ተናግረዋል። የግድቡ ግንባታ ሙሉ በሙሉ ተጠናቆ አገልግሎት መስጠት እስኪጀምርም ለግድቡ ግንባታ አስፈላጊውን አስተዋጽኦ በማበረከት የበኩላቸውን እንደሚወጡም ተናግረዋል። እኔም እንግዲህ የሚያስፈልገውን ሁሉ እያደረኩ ነው ያለሁት። ለቀጣይም ደግሞ የሚያስፈልገውን ለግሌን ከማድረግ ወዲያ አልልም። ለምን የኔ ነገር ነው። ለኔ የሚሆነው ነገር ለኔ እንዲሆን በጣም በቃ በሚያስፈልገው ሁሉ አለው ነው የምለው። እኔ አለው አሁንም ቢሆን ለአባይ እንኳን ብር ደም መስጣት የምችልበት ሁኔታ ነው። ለምን ብባል እኛ ለዚህ በእድሜያችን መሀል እድሜ ብንደርስ እንኳን ትውልዱ ለውጥ እናገኛል። ሚቆም ወይም የሆነ እንትን አድርገን የምናቆመው ነገር ሳይሆን ቀጣይነት ያለው ነገር ስለሆነ ቀጣይነት ያለው ነገር ደግሞ ለጀኔሬሽን ለትውልድም ደግሞ ጥሩ የሆነ መልእክት ያለው ነገር ስለሆነ ከዚህ በፊትም አድርጌ ያለው አሁንም ቢሆን በምችለው አቅም ማድረጌን አላቆምም እና ሌሎች ሰዎችም በዚህ ላይ እጅ ያልተሳተፉ ሰዎች ካሉ ተሳትፎ አሻራን ቢያስቀምጡና ለትውልድ መልካም የሆነ ነገር ቢያስቀምጡ የተሻለ ነው ብዬ ተስፋ አረጋለሁ።
ሁሉም ሰው ቢተሳተፍና ብዙ አይነት ነገር ስለምንሆን ነገ ለልጆቻችን ለኛም ብዙ ነገር እንደምንስለሚጠቅም ሁሉም ሰው ቢተሳተፍ ደስ ይለኛል። ዘገባው የጌታቸው ሊረንሶ ነው።